የወጣቶች የስራ እድልና ተጠቃሚነት በቀጣዩ ምርጫ የሚሳተፉ የፖለቲካ ፓርቲዎች ዋነኛ መወዳደራቸው ሊሆን ይገባል ተባለ። በኢትዮጵያ ካለው የስራ አጥ ቁጥር ከፍተኛውን የሚይዙት ወጣቶች በመሆናቸው የፖለቲካ ፓርቲዎች ለወጣቶች የሚሆን አማራጭ ሐሳብ ማምጣት እንዳለባቸው ተጠቁሟል። አብነት ታምራት በዚህ ጉዳይ ላይ ተጨማሪ አለው። በመጪው ነሐሴ ወር ማገባደጃ ይካሄዳል ተብሎ በሚጠበቀው ሀገራዊ ምርጫ የወጣቶች ተሳትፎ ላቅ ያለ እንደሚሆን እሙን ነው። ኢትዮጵያ ካላት የህዝብ ብዛት ከፍተኛውን ቁጥር ከሚሸፍኑት ወጣቶች መካከል አብዛኞቹ የተጠቃሚነትና የስራ አጥነት ጥያቄ ያነገቡ ናቸው። ከፊታችን በሚካሄደው ምርጫ 2012 የሚወዳደሩ የፖለቲካ ፓርቲዎች ወጣቶችን ተጠቃሚ የሚያደርጉና ሰፊ የስራ እድል የሚፈጥሩ አማራጭ ሐሳቦችን ማምጣት ይጠበቅባቸዋል ያሉን የመብቶችና ዲሞክራሲ እድገት ማዕከል ዋና ዳይሬክተር በፍቃዱ ኃይሉ ናቸው። ኢትዮጵያ ውስጥ ወጣቱ ማጆሪቲ ይሄ ሚዲያን ኤጅ የሚባለው 17 ዓመት ነው። ከ 35 ዓመት እድሜ በታች ያለው 70% የሚሆነው ኢትዮጵያ ወጣቱ ማጆሪቲ ነው። በጥቅሉ ግን ትኩረት እየተሰጠው አይደለም እና አሁን ብዙ ቦታ ኢቭን የስራ አጥነትን ሁኔታ ሲታይ የወጣቱ ስራ አጥነት ከሌላው አማካይ የበለጠ እና ይህንን ተረድቶ ወጣቱን ታርጌት ማድረግም ያስፈልጋል። በአንድ በኩል ለወጣቱ ምን ይሰጣሉ የፖለቲካ ፓርቲዎቹ ወጣቱን ኢላማ አድርገው ቢሰሩ ጥሩ ነው። ከዛ ውጭ ግን ወጣቶቹ በተጨማሪ በራሳቸው በንግግር ማመን መቻል አለባቸው እና መብቶቻቸው ሲጠይቁ በኃይል የሚገኝ ነገር እንደሌለ ተረድተው በንግግርና በተደራጀ መልኩ ከፈለጉ ሲቪል ማህበር መስረተው ከፈለጉ የፖለቲካ ድርጅት መስረተው ካለበለዚያ ደግሞ ይሆነናል የሚሉትን አካል በመደገፍ መብቶቻቸውን በሰለጠነ መንገድ የሚጠይቁበትን ባህል ማዳበር አለባቸው። የምርጫ ውጤትን በተመለከተ የምርጫ ቦርድ ተአማኒና ግልጽ ምርጫ ማካሄድ ይጠበቅበታል ያሉት ዋና ዳይሬክተሩ የፖለቲካ ፓርቲዎችና የሲቪክ ማህበራት ሊኖራቸው የሚገባቸው ሚና እንደሚከተለው ነግረውናል። ምርጫ ቦርድ በተቻለው መጠን እንትኑን አሰራር ሂደቱን ግልጽ በማድረግ ምርጫው ሊጭበረበር የሚችልበት እድል እንደሌለ ማሳየት መቻል አለበት። አለበለዚያ ድምጽ ሲቀማ ዝም ብያ ላይም የሚል ወጣት ሊመጣ ይችላል። የፖለቲካ ፓርቲዎቹም ኃላፊነት በሚሰማው ሁኔታ ዝም ብሎ በማናለብኝነት ተጭበርብሯል አላምንም ምናምን እያሉ ይሄ መረጃ የሌለው ግልብ ንግግራቸውን ገጥተው ኃላፊነት እንደሚሰማው እና አገር ሊመራ እንደሚችል ግለሰብና ድርጅት ማሰብና መናገር አለባቸው። ከዛ ውጪ የሲቪል ማህበራቱን በተመለከተ ደግሞ የታዛቢነት ስራቸው በሂደቱ ከስር ከስር እንትን እያሉ ግልጽ ማድረግ አለባቸው። እንደዚህ አይነት ክፍተቶች አሉ፣ እንደዚህ አይነት ችግሮች አሉ፣ እንደዚህ አይነት መስተካከል አለባቸው፣ ይሄ ይሄ ማለት ይሄ ነው እያሉ ሁልጊዜም አንደኛም መራጮችም ወጣቶችም ሁሉም በቂ ግንዛቤ እንዲኖራቸው በአማራጮቻቸው ላይ በምርጫ ሂደቱ ላይ እና ምንድን ነው በትክክል እየተሰራ ያለው፣ ምንድን ነው የተሳሳተው ፓርቲ፣ የተሳሳተ ነገር እስካለ እንዴት የሚታረም የሚችለው በአመፅ ነው ወይስ በንግግር ነው የሚለው ላይ ፎከስ ሰጥተው በጣም ትኩረት ተሰጥቶ ወጣቱ የሚገባው ትኩረት ተሰጥቶት ሊሰራ ይገባል። የሲቪክ ማህበራት ምርጫው ከመካሄዱ በፊት የመራጮች ትምህርትን ከመስጠት ባለፈ በምርጫ ወቅት ምርጫን የምታዘብ ኃላፊነት አለባቸው ያሉት አቶ በፍቃዱ የሰብአዊ መብት ጥሰቶች በሚካሄዱበት ጊዜም የማጋለጥና በህግ እንዲዳኝ ለማድረግ ያላቸውን አቅም አሟጠው ሊጠቀሙ ይገባል ብለዋል። ሲቪል ማህበራቱም ያላቸውን አቅም በሙሉ አሟጠው መጠቀምና ይህንን ምርጫ የተሻለ ውጤታማ እንዲሆን ማድረግ አለባቸው ማለት ነው። አሁን እኛ በበኩላችን የምናደርገው ምንድን ነው? ኢትዮጵያ የግጭት አዝማሚያዎች እየታዩባት ስለሆነ ግጭቶችን መከላከል አለብን። ግን አት ሴም ታይም ዜጎች መረጃ ኖሯቸው መምረጥ ስላለባቸው ብዙ ውይይቶችንም ማበረታታት አለብን። ስለዚህ በተቻለ መጠን የሀሰተኛ መረጃዎችን መከላከል ስኪሎችን ለጋዜጠኞችና ለዜጎችን በመስጠት የሚዲያ ግንዛቤን በማሳደግ ፖለቲከኞች በርካታ ውይይት በርካታ ስብሰባዎችን እያደረጉ ዜጎች በቂ መረጃ ኖሯቸው የሚፈልጉትን ድርጅትና ግለሰብ እንዲመርጡ ማስቻል ነው።